ምንድን ነው ይሁሉ? ነይ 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 መልሽ። ምንድን ነው ይሁሉ? ነይ መልሽ። አቺ በቃሽ፣ ሙቀጫውን አትስበሪብኝ። ሁ ምን አለብሽ አንቺማ? ቢሰበር መጋዛኔ አንተ ምን ነው? በደህና ምን ነው? አይ ማልደህ ተነሳሳ። 3 ሰዓት አይደል እንዴ? ላንተ ለሊት ነው ብዬ ነው። መጋዣ ሂድ፣ እዛ ፊትህን ታጠብ። መጋዣ ሁሉ አንድ አይነት ጥቅም የማትሰጡ ቤት ማራቆት ብቻ። ተለት ትንሿን ውሰድ። ነይ ያዥንኪ። አንቺ ብዩ አይኔ ሻይ ፍላና በላለሁ። ነይ ያዥንኪ። ሻይ ትላለች እንዴ? የምን ሻይ ነው? ሻይ ምን ያደርጋል? ምን ይጠቅማል? ትርፉ እኮ ስኳር በሽታ ነው። ትርፉ ወስፋት ነው። ሻይ ምን ያደርጋል? ነይ ያዥንኪ። አቃጥላችሁ ልትደፉኝ ነው እንዴ? የት ልግባላችሁ? የት ልጥፋላችሁ? እሺ ተይው፣ በራሱ ጊዜ ይፈላል። ከሰሉን አትፍጂው። ስሚ፣ የሁለት ብር ከሰል ሁለት ፍሬ መሆኑን አታውቂም? ምን እንደው ቁምጣ አንስጠኝ እስኪ። የምን ቁምጣ? ስም ቁምጣ ነው ያለ አንድ ነው። እና ታዲያ ለምን ፈለግከው? ለስራ ነው። ለስራ ፈልጌው ነው። የምን ስራ ነው አንተ? አይ እናቲ፣ የዮብ ዳርም ቤት ቀለም ቀባልኝ ብለው ይልቀባላችሁ። አንተ ነህ ቀቢው? አዎ። ምን ነው እንዴም አርጎ ቀቢል? ምኑን አውቀህ ነው የምትቀባው? ባለፈው ማል ቤታችን ከሶስት ነው ካላት ቀበፍት አልፍ አርገ ቀብታላችሁ ይል አሳምሬ ነው። አላየሽም? እሺ አላየሽ። የሆነስ ሆኖ የቀባህላት በገንዘብ ነው በብላሽ? በገንዘብ ነው። ታዲያ ምነው ከዚህ በፊት ቀብተህላታል ይል የለም እንዴ? እና ስንት ከፈለች? 120 ብር። 120 ብር? ወየኔ ልጆች፣ ወየኔ ልጆች! የት አደረስከው ታዲያ 120 ብር? ሱሪ ገዛሁበት። ሱሪ በ120 ብር? ሱሪ 110 ብር። ቀንሰ ሞተሃል። ወየኔ ልጆች፣ ወየኔ ልጆች! አይ አይ አይ፣ እኔ እድሜ ልኬን በአንድ ሱሪ እኖራለሁ፣ እናንተ በ110 ብር ሱሪ። እና ምን ላድርግ? ሱሪ አለቀብኝ ብዬ አንተን ከማስቸግር ዝም ብለህ ዲያ ምን ታስቸግረኛለህ? ድሮስ በ120 ብር በ110 ብር ሱሪ ልገዛልህ ነበረ። እንደማትገዛልኝም አውቃለሁ። መገዘዝ ውረድ ግብስብስ። ለማይሞላ ከርስ ማሰቢያን ሰው ለሱሪ ልጨነቅ ደግሞ? አንድ እንኳን የሚረባ ልጅ የለኝ። ወይኔ ወልዶ መና! ወይኔ ልጆች፣ ወይኔ ልጆች! ያቺ እንኳን የከፈን መግዣይን አንስቼ ልኪያት ይኸው እስካሁን ድረስ እዛ ይክፋት ይላት። በምን እናውቃ? ዝም በል አንተ፣ ዝም በል። ምን ይገጥማታል? በሌላው የደረሰ አይደለም እንደ የደረሰ በእሷ ነው አረብ ሀገር መሄድ የተጀመረው። ስለ እሷ ችግር ምን አወቅን? ይክፋት ይላት። ዝም በል አህያ፣ አህያ። ምን ይከፋታል? የነ ዮብዳር ልጆች አሉ አይደለም እንዴ? በወጡ በስንት ጊዜያቸው ነው ቤተሰቦቻቸውን የሚጦሩት? እባክህ ቁምጣ አንስጠኝ። ያው ገብተው ሰል አንድ ሱሪ 120 110 አንተስ እንደ ወንድምህ አትሰራም? ዝም ብለህ መብላት ነው? ምን ልስራ? ምን ልስራ? ምን ልስራ ትለኛለህ?
አትሸከምም? ጭቃ አታቦካም? ጭቃ ጭቃ አንተ 120 ብር አገኘው አልከኝ። በ110 ብር ሱሪ ገዛ። ቀሪውስ 10 ብር እኮ ናት። ሂሳቡን ስራልኛል አልኩህም አንተ። የታለ ብሩ? ኪሴ ባዶ እንዳይሆን ይዤዋለሁ። ኪሴ ባዶ እንዳይሆን? እኔ ኪሴን ባዶ አድርጌ ያንተን ከርስ ሞላለሁ? ኪሴ ባዶ እንዳይሆን ነው ትለኛለህ? በላንተ 10 ብሩ። አንነው ያደደው አሉ ገፈደው? አሎ አሎ፣ ማን ነው? ገባ ገባ። አቤት አቤት። ስልክ ተቆጣ። እኔን ማለት እኔን? አሎ። አይ አው አው ነኝ። ሙና ልጄ፣ ሙንዬ እንዴት ነሽ? ደህና ነሽ ወይ? እኔ ባንቺ ሐሳብ ነው ለተቀን እንቅልፋትቼ። አይ ሙና እውነት ልሻለሁ። አይ ሙና ገንዘቡ ምን ያደርግልኛል? ያንቺ ሐሳብ ነው እንጂ። እሱስ ምን በዛሬ ጊዜ ኑሮውም እኮ ውድ ነው። ቤቱም ኮርኒስ መግባት አለበት፣ እድሳት ያስፈልገዋል፣ ብዙ ነገር ያስፈልጋል፣ የቤት ዕቃ መገዛት አለበት። ቢሆንም ግን ዋናው ነገር አንቺ ደህና መሆንሽ ነው ሙንዬ የኔ ልጅ። እሺ እሺ። አዎ። እና በባንክ ነው የላክሽው? በሐዋላ ነው? የምን ቁጥር አልሽኝ? እሺ እሺ። ቆይ ቆይኛ እንደ ሙና ቆይኝ ቆይኝ ቆይኝ። እሺ። ሀያ ሰባት ስድስት። እሺ እሺ። እኔ እናት እሺ። የት ነው የምንቀበለው ታዲያ? ደግ እንግዲህ ደግ። ገንዘብሽን ጠርቀም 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 አድርገሽ መላክ። አይዞሽ፣ ገንዘብ ቆጥቢ። አሁን ሰዓትሽ ናት። ግደይ በቃ፣ ይቆጥርብሻል ይቆጥርብሻል። ዝጊው። ገንዘብ ተልኮልኝ ነበረ ልጄ። መለያ ቁጥሩን ይዘውታል? ይኸው ማን ላከሉት? ልጄ ናት። ስሟን ማለት ነው? ሙና ይመር ነጋሽ። ይመር ነጋሽ ከየት ሀገር ነው? ቤሩት። ቤሩት። ይመር ነጋሽ ሙና ይመር ነጋሽ ሙና ይመር ነጋሽ ሙና ይመር ነጋሽ ሙና ይመር ነጋሽ።
እሺ መታወቂያ ያሉት ጌታ መታወቂያ መታወቂያ ማይያለው ጌታ እንጌታ መታወቂያ ማለት ይኸው ልጅ በጣም ጥሩ ውጭ ይጠብቁ ዲያክ ያው ምን አባቱ ሊሰራ መጥቶ ነው? ገንዘብ ተርኮለት አይደለም ያስተውቃል ቀማኛ ነገር ነው ሞጭላፌ ተረኛ ከርሶ ጋር ማጨርሳል አይደለም ፌስታ ነው ፌስታ ነው ፌስታ እዚህ ነው የት አባቱ ገባ ይሄን ጠቆ ካካካካካካ ያውና ለባልንጀሮች እየነገርክልኝ ነው እንዴ ነችና ይመር አፍጥጦ መጣ ቆንጥ በእና ሙክረኝ ኩክኒያ ማን መስልኩ አትሞክረኝም ነበር
ቢያተኛ ነው ምን ተኛለው ምን ተኛለው የናንተን ከርስ ለመምላት ስለ ይሄው ፍራሽን ማሳደሳቀረ አሁን ይሄ ፍራሽ ነው ይሄ አሁን ፍራሽ ነው ዘነብ ዘነብ ነይ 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 ተረበ ይሄን ፍራሽ አዳሽን ጥሩ ተረበ እንደምታያት እቺ ነች ፍራሿ ስንት ነው መሰራው 40 ብር ዳቦ አባቴ ቆረቆረኝ ስላልኝ ነው ቀንስ በቃ 30 ብር ትከፍለኛል በቃ እሺ ስራውሽ በደንብ አድርገሽ ስሪልኝ በእናትሽ ፍሬንድ ፈታሹ? አዎ ፈትቻለሽ ሻይ ተጥቻለሽ ንፋስም ተው በቃሽ ምንድነው አንተ? የማን ፍራሽ? ያንተ ፍራሽ ነው ማታ ቆረቆረኝ ስትላል ነበር ምን አንተ ማን ነው በተነ ይመጣል ሻይ ሊጠጣ ሄዶ ነው ሻይ ሊጠጣ ወይኔ ወይኔ ጉድ አደረከኝ ጉድ ሰራኸኝ ጉድ ሰራኸኝ ጉድ ሰራኸኝ ጉድ ሰራኸኝ